በኦሮሚያ ክልል ከፍተኛ አመጽ እየተቀጣጠለ መምጣቱን ተከትሎ አሁናዊ የኦሮሚያም ወቅታዊ ሁኔታን ተከትሎ ትናንት ማምሻውን የኦሮሚያ ክልል እርሰ መስተዳደር የሆኑት አቶ መልስ አብዲሳ በሚኒስትር ለጠቅላይ ሚኒስትር ዶክተር አብይ አህመድ የስልጣን የስልጣን መልቀቂያ ማስገባታቸው ተሰምቷል እስካሁንም ዶክተር አብይ ምንም አይነት መልስ እንዳልሰጧቸው ታውቋል ጀነራል ጻድቃን በቁም እስር ላይ እንደሚገኝ ታወቅም የትግራይ የሽግግር መንግስት ምስረታን ተከትሎ ጄኔራል ጻድቃን እየተካሄደ ያለውን ጉዳይ በተመለከተም በማህበራዊ ገጹ ጉዳዩን ሲያጋልጥ መቆየቱ ይታወቃል በተለይም የሽግግር መንግስት ምስረታውን ተከትሎ እየተካሄደበት ያለው ሁኔታ ኢዲሞክራሲያዊ ነው በፍጹም ተቀባይነት የለውም እያለ አሰራሩን ሲተች መቆየቱ ይታወቃል በአሁኑ ሰዓትም ይህንን ድርጊት አልተባበርም ብሎ ከትግራይ ሊወጣ ሲል በትግራይ ወታደራዊ አመራሮች በቁም እስር ላይ እንደሚገኝ ታውቋል እንዲሁም አድማጮቻችን መከላከያ የህዋታ ጣቂዎችን ከዋግምራ ሊያስወጣ እንደሆንም የሚወጡ መረጃዎች አመለክታሉ ከፕሪቶሪያው ስምምነት በኋላ በአሁኑ ሰዓት በዋግ ምራ በሁለት ወረዳዎች የዋታ ታጣቂዎች እንደሚገኙ ይታወቃል ታሪያ ስምምነቱ በኋላ እነዚህ የዋታ ታጣቂዎች ከአማራ ክልል ዋግ ምራ ሲሆን እንዲወጡ ሊያደርግ እንደሆነ ተሰምቷል በሌላ የኢትዮጵያ አካባቢ ድርቅ መከሰቱ ተሰምቷል የኢትዮጵያ ህዝብና መንግስት ይድረስልን ሲሉም የሶማሌ ክልል ዳዋ ዞን ነዋሪዎች እንደገለጹ ታውቋል በተለይም በአሁኑ ሰዓት ቦረና አካባቢ ድርቅ መከሰቱን ተከትሎ በቦረና አካባቢና አዋሳኝ ያሉ አካባቢዎችም በድርቅ እየተጎዱ እንደሆነ ታውቋል በተለይም የሶማሌ ክልል ዳዋ ነዋሪዎች ከብቶቻቸው በድርቅ ምክንያት እያለቁባቸው እንደሆነና የኢትዮጵያ ህዝብና መንግስትም እንዲደርስላቸው መማጸናቸው ተሰምቷል በሌላ በኩል አድማጮቻቸው በገወጥ መንገድ የተሾሙት ግለሰቦችም አሁንም እንዳላረፉ እየተነገረ ነው በተለይም በምራብ ሀረርጌ ሀገረ ስብከት ስምሹመትና ዝውውር እያደረጉ እንደሚገኙ ታውቋል ታዲያ ይህን ተከትሎ የአካባቢው ነዋሪዎች ተቃውሟቸውን እየገለጹ እንደሚገኝ ታውቋል እስካሁን ድረስ ቅዱስ ሲኖዶስ በጉዳዩ ላይ ምንም ነገር እንዳላለም ታውቋል ሰላም ጤና ይስጥልን ክቡራን የቅዳሜ ምዲያ አድማጮቻችን እንደምን አላችሁ የሰዓቱን ሰበር ሀገረኛ መረጃዎችን ይዘንላችሁ መጠናል መረጃዎችን እስከ ፍጻሜ ድረስ አድመጣችሁ ሀሳብ አስተየታችሁን እንድታደርሱን በአክብሮት እየጠየቅን መረጃዎችን ከዚህ እንደሚከተለው ወደ እናንተ የምናደርሳችሁ ይሆናል ለእኛም የኢትዮጵያ ህዝብና መንግስት ይድረስልን ሲሉም የዳዋ ዞን አስተዳደር ገለጹ በሱማሌ ክልል ዳዋ ዞን አስተዳደር በአጋጥመው ድርቅ በርካታ እንስሳት እየሞቱ ሲሆን የሰው ህይወትም አደጋ ላይ መውደቁ ተገልጿል የዞኑ አስተዳደር ያለው ሁኔታ ከአቅም በላይ መሆኑንም አስታውቋል ከኦሮሚያ ቦረና ዞን ጋር የሚዋሰኑ ዞኖች በድርቅ የተነሳ ከሚሞቱ እንስሳቶች አልፎም ሰዎች ለህመም እየተዳረጉ መሆኑን ገልጿል ተገልጿል የዞኑ ምክትል አስተዳዳሪ የሆኑት አቶ መሐመድ ለሪፖርተር በሰጡት ቃል የድርቁ ጉዳት ከዞኑ አቅም በላይ መሆኑን ገልጿል ዞናችን ከቦረና ጋር በሁለት ወረዳዎች በኩል ይዋሰናል ወደ 700 ሺህ የሚጠጉ አረብ አደሮች ነዋሪዎች ያሉ ሲሆን ለሶስት ተከታታይ አመታትም የደረሰው ድርቅ ከብቱን በሙሉ እንደጨርሰባቸው ገልጿል በክልሉ አደጋ ስጋት ቢኖርም በተለያዩ የእርዳታ ድርጅቶች ረበርብ ዘንድሮ ለድርቅ ተጎጂ እርዳታ እየቀረበ ነው ይሁን እንጂ እርዳታው በቂ አይደለም ችግሩም ከአቅም በላይ መሆኑን ገልጿል በኦሮሚያ ክልል ለሚገኘው ለአጎራባቻችን በወረና ዞን በሀገር አቀፍ ደረጃ ከፍተኛ ረበርም እየተደረገ እንዳለ ሁሉ ለእኛም የኢትዮጵያ ህዝብ እና መንግስት ይድረስልን ሲሉም የዞኑ አስተዳድር መግለጻቸው ታውቋል ህወሀት አሁንም በግልጽ ከፕሪቶሪያው ስምምነት መውጣቱን የሚያመለክቱ ድርጊቶችን እየፈጸመ እንደሚገኝ ታውቋል በፕሪቶሪያው ስምምነት መሰረት የሽግግር መንግስቱም የህዋት የስልጣን ድርሻም ሀያ በመቶ ይሆናል የሚል ቢሆንም ከአምሳ በመቶ በላይ በማድረግ በትረ ስልጣኑን አሁንም በራሱ ቁጥጥር ስር ማድረጉ እየተነገረ ነው በተለይም የዶክተር አበይ መንግስት እንደፈለክ አድርገው በሚል ስሜት የህዋትን ከስምምነት የወጣ ድርጊትም በዝምታ በማለፍ ላይ እንደሆነ ተገልጿል የፕሪቶሪያው ስምምነት በሀላሉ ስምምነት በግልጽ መሻሩ የሚያሳይ ድርጊት ነው ሲሉ የፖለቲካ ተንታኞች እየተናገሩ ይገኛሉ በእርግጥ ጀኔራል ጻድቃን የሽግግር መንግስቱ ምስረታ ኮሚቴ መርጣት ጀምሮ ህወሀት እየሄደበት ያለውን አካሄድ የዲሞክራሲያዊ ስርዓትን የተከተለ ነው ሲሉም እየተቃወሙ መቆይታቸው ታውቋል ዶክተር ጽዮንና ጀነራል ጻድቃን ግን ጆሮ ዳባ ልበስ በማለት በአካሄዳቸው መጽናታቸው እየተነገረ ይገኛል ታሪያን ተከትሎ ጀነራል ጻድቃን የጉዳዩ ተባባሪ መሆን አልፈልግም በማለትም መቀል ለቀው ለመውጣት ቢሞክሩም በዶክተር ደብረ ና በትግራይ ወታደራዊ አመራሮች አማካኝነትም የቁም እስር ተፍርዶባቸው የቁም እስር ላይ እንደሚገኙ ታውቋልም ወደ ቀጣይ መረጃችን ስናልፍ አድማጮች በፌዴራል መንግስትና በህዋት መካከልም ከተፈረሙ የሰላም ስምምነት በኋላ በህዋት ቁጥጥር ስር የነበሩትም የዋግ ምራ ብሔረሰብ አስተዳደር ዞን ሁለት ወረዳዎችም በመከላከያ ሰራዊት ቁጥጥር ስር ሊውሉ እንደሆነ ታውቋል በህዋት ቁጥጥር ስር ያሉት ሁለት ወረዳዎች ከ67000 በላይ የሆኑ ተፈናቅለው እንደሚገኙባቸው ይታወቃል ተፈናቃዮቹ ለከፍተኛ ችግር መዳረጋቸውን ተከትሎ ወደ ቀያቸው ተመልሰው እንዲቋቋሙ ለማድረግ እየጣርኩ ነው ያለውት ሲል የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና የምግብ ዋስትና ማስተባበሪያ ጽፈት ቤት መከላከያ ሰራዊት በአጭር ቀናት ውስጥ አካባቢዎችን ነጻ እንደሚያደርግ ቃል መግባታቸው ተገልጿል የጽፈት ቤቱ ኃላፊ ምረት ታምሮ ለአዲስ ማለዳ እንደገለጹት መከላከያ ሰራዊቱ ሁለቱም ወረዳዎች በአጭር ቀናት ውስጥ ከህወት ነጻ በማውጣት የአካባቢውን ነዋሪዎች ወደ ቀያቸው እንዲመለሱ ለማድረግ እንደሚሰራ ታውቋል በዚህም መከላከያ ሰራዊት ለዞኑ የጸጥታ ማረጋገጫ እስኪሰጥ ድረስ እየተጠበቀ ነው ያሉት አቶ ምህረት ሰራዊቱ በምን አይነት ሁኔታ ሁለቱን ወረዳዎች እንደሚቆጣጠር አናውቅም ሲሉ መግለጻቸው ታውቋል ይህንን መሰረት በማድረግም ጽፈት ቤታቸው ከ15 መንግስታዊ ያልሆኑ እርዳታ ድርጅቶች ጋር ተፈናቃዮቹን ወደ ቀያቸው መመለስ ስለሚቻልበትና መልሰው ስለሚቋቋሙበት ሁኔታ ሐሙስ የካቲት 23 ቀን በሰቆጣ እንደተወያዩ ኃላፊው ገልጸዋል ወደ ቀጣይ መረጃ ስናልፍ አድማጮቻችን በኦርሚያ ክልልም የአዲሱ የኦሮሚያ አደረጃጀትን ተከትሎም ተከትሎ ተቃውሞና አድመው መቀጠሉ እየተነገረ ነው በትናንትናው ዕለት በጉጅ ዞን ከቤት ያለ መውጣት አድማ መጀመሩ የሚታወስ ነው ዛሬም ይህ አድማ ቀጥሎ መዋሉ ተነግሯል መንገዶች ለተሽከርካሪ ዝግ እንደተደረጉም ከዛው አካባቢ የሚወጡ መረጃዎች ያመለክታሉ ጥያቄያችን ካልተመለሰ አድማችንን እንቀጥላለን ማለታቸውን ነዋሪዎቹ ገልጿል ይህንን ተከትሎ የኦሮሚያ መንግስት አሁንም የህዝቡን ድምፅ ወደኋላ በመተው በአቋሙ እንደጸና ታውቋል ይህንን ተከትሎ አቶ ሽመልስ አብዲሳ ማምሻውን ለጠቅላይ ሚኒስተር ዶክተር አብይ አህመድ የስልጣን መልቀቂያ ማስገባታቸው ጋዜጠኛ ዋሲውን ገልጿል ከዚህ በፊት በኦሮሚያ ክልል ኦሮሚያ ክልል ማስተዳደር ከአቅማቸው በላይ እንደሆነም ለጠቅላይ ሚኒስትሩ ማመልከታቸው ይታወቃል በተለይም አቶ ሽመልስ አብዲሳን ወደ አዲስ አበባ በመምጣት አዲስ አበባን ማስተዳደር እንደሚፈልጉ ለጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸውና ዶክተሩን በሀሳባቸው ሳይስማሙ መቆይታቸው ይታወሳል ታሪያ ትናንት ማምሻውን የስልጣን መልቀቂያውን ለጠቅላይ ሚኒስትር ዶክተር አብይ አህመድ በሚስጥር ማስገባታቸው ታውቋል እስካሁን ድረስም ዶክተር አብይ አህመድ ምላሽ እንዳልሰጡበት ጉዳዩንም በሚስጥር እንደያዙ ታውቋል ወደ ቀጣይ መረጃ ስንተላለፍ አድማጮቻችን በህገወጡ መንገድ የተሾሙት ግለሰቦችም በምዕራብ ሐረርጌ ሀገረ ስብከት ስም ሹመትና ዝውውር እያደረጉ እንደሆነ ተገልጿል በህገወጥ መንገድ የተሾሙት ግለሰቦቹ በመንግስት ድጋፍ በምዕራብ ሐረርጌ ሀገረ ስብከት ባሉ አብያተ ክርስቲያናትም ዝርፊያ መፈጸሙን መዘግባችን ይታወሳል ሲል ተዋዶ ሚዲያ ዘግቧል ለዚህ ምንም አይነት እርምጃ ባለመወሰዱ ምክንያት አሁን ላይ ካናትን በማፈናቀልና የወረዳ ቤተክነትን የስራ መደቦች የአገረ ስብከቱን ማተም በመጠቀም ሹመትና ዝውውር በማድረግ ላይ እንደሚገኙ ታውቋል በዚህም የተነሳ የምዕራብ ሀረርጌ ሀገረ ስብከት ስራ አስኪያጅ በማለት በሚጠራው የህገወጡ ቡድን አባል በሆኑት ኤስታዳሳ ደርቤ በተጻፈ ደብዳቤ የድብረ ንጉሥ መዳናይልን ቤተክርስቲያን የስብከተ ወንጌል ኃላፊና ሂሳብ ሹም የነበሩት ቄስ ሀሳቤ ታዳሳም እና ዶቤ ቤተክነት ወረዳዎች ተዘዋውሮ በስራ አስኪያጅነት እንዲሰሩ መሾማቸውን የተዋዶ ሚዲያ መዘገቡ ታውቋል አድማጮቻችን የሰዓቱን መረጃ በዚህ መልኩ አድረስናችሁ ከሰዓታት በኋላ በሌሎች ሰበር ሀገረኛ መረጃዎች የምንገናኝ ለዚህ ለቅዳሜ ሚዲያ ማዲስ ከሆናችሁ ሳብስክራይብ በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑና በየሰዓቱ የምንለቃችሁን ቪዲዮዎች እንድትከታተሉ በአክብሮት እንጠይቃለን። በቀጣይ መረጃ እስክንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላም ፍቅር አንድነት ከእናንተ ጋር ይሁን